አመሰግናለሁ። በቅድሚያም ለመላው የእስልምና እምነት ተከታዮች ለ1497ኛው የነብዩ መሐመድ ልደት እንኳን አደረሳችሁ የሚል መልእክቴን ማስተላለፍ ፈልጋለሁ። እንግዲህ የነብዩ መሐመድ ልደት በዚህ እኛ በምንገኝበት የጎንደር ከተማ በድምቀት እየተከበረ ነው የሚገኘው። አሁን እኛ የምንገኘው በጎንደር ከተማ አራዳ አካባቢ የሚገኘው ጀማል አልካቢር መስጊድ ነው። እንግዲህ ከጀርባዬም እንደምትገኙት የጎንደር ከተማ ነዋሪዎች ተሰባስበው በዓሉን በተለያዩ ሃይማኖታዊ ስርዓቶች እያከበሩት ነው የሚገኙት። የነብዩ መሐመድ ልደት በዓል እንግዲህ በመላው የእስልምና እምነት ተከታዮች ዘንድ በከፍተኛ ሁኔታ የሚከበር በዓል ነው። የነብዩ መሐመድ ልደት ሲከበር ደግሞ ህዝበ ሙስሊሙ በዋናነት እርስ በርስ በመረዳዳትና በመደጋገፍ እርስ በርሱ በመጠያየቅ ነው የሚከበረው። አሁን እኛ በምንገኝበት በዚህ መስጊድም የጎንደር ከተማ የእስልምና እምነት ተከታዮች፣ የሃይማኖት አባቶችና የጎንደር ከተማ አስተዳደር የመንግስት የስራ ኃላፊዎች ጭምር በተገኙበት ነው እየተከበረ የሚገኝ። እንግዲህ በበዓል አከባበሩ ላይ ከተላለፉ መልእክቶች መካከል በዋናነት የጎንደር ከተማ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ የሆኑት መሐመድ ማሩ ያስተላለፉት መልእክት አለ። እርሳቸው በዋናነት ህዝበ ሙስሊሙ ይህንን በዓል ሲያከብር እንደተለመደው የተቸገሩ ወገኖችን በመጠየቅ ሊሆን እንደሚገባ ነው ያሳሰቡት። እንግዲህ አሁን እንደሚታወቀው የአሸባሪ ቡድኑን የሶስተኛ ዙር ወራ ለመመከት ደግሞ የጸጥታ ኃይሉ በግንባር እየተፋለመ ነው የሚገኘው። ለጸጥታ ኃይሉ በግንባር እየተፋለመ ለሚገኘው የጸጥታ ኃይል አስፈላጊውን ድጋፍ ደጀንነቱን በማሳየት በኩል ህዝበ ሙስሊሙ ኃላፊነቱን እንዲወጣ አሳስበዋል። ከዛም ውጭ እንግዲህ የጎንደር ከተማ በሃይማኖት መቻቻል እጅጉን የምትታወቅ ከተማ ናት። ለዘመናት ህዝበ ሙስሊሙ ከህዝበ ክርስቲያኑ ጋር በጋራ በፍቅርና በአንድነት ለዘመናት ኖሯል። ይህንን የቆየ የእስልምናና የክርስትና እምነት አንድነትና አብሮነት ማስቀጠል እንደሚገባ ጭምር ነው ያነሱት። እንግዲህ የከተማ አስተዳደሩ ከዚህ በፊት በዚህ በጎንደር ከተማ ተከስቶ የነበረውን ግጭትም በመፍታት በኩልና ህዝበ ሙስሊሙ ያነሳቸውን ጥያቄዎች በመመለስ በኩል ያደረገውን እንቅስቃሴም እንግዲህ አመስግነዋል፣ ሀጂ መሐመድ ማለት ነው። ከዛም ውጭ እንግዲህ የጎንደር ከተማ ምክትል ከንቲባ የሆኑት አቶ ባዬ አቡሃይም መልእክታቸውን አስተላልፈዋል። እንግዲህ የጎንደር ከተማ ለዘመናት የእስልምናና የክርስትና እምነት ተከታዮች በጋራና በፍቅር አብረው የኖሩባት ከተማ ናት። ይህንን መልካም ስሟን አሁንም ለማጉደፍ የሚጥሩ የፖለቲካ ትርፍ ለማትረፍ የሚሞክሩ ሴረኞች አሉ። ቀደም ሲልም እንግዲህ ከወራት በፊት በዚህ በጎንደር ከተማ የራሳቸውን ፖለቲካ ፍላጎች ለማስፈጸም የእሳት የለኮሱ ኃይሎች ነበሩ። የነዚህን ሴራ በማክሸፍ በኩል ህዝበ ሙስሊሙ ላሳየው እንቅስቃሴ ምስጋናቸውን አቅርበዋል ምክትል ከንቲባው። በተለይም ደግሞ የእስልምና እምነት አባቶች ተከስቶ የነበረውን የጸጥታ ችግር፣ ግጭት በማክሸፍ በኩል የተጫወቱት ሚና የሚደነቅ እንደነበር ነው ያነሱት። ከዛም ውጭ እንግዲህ የመውሊድ በዓል የተቸገሩ በመጠየቅ ብቻ አይደለም፣ የተቸገሩ ወገኖችን በማገዝ ብቻ አይደለም የሚከበረው። ወዳጆች፣ ጎረቤታሞች በጋራ በፍቅር አብሮነታቸውን አንድነታቸውን የሚያጠናክሩበት ጭምር ነው። የተነፋፈቁ የሚገናኙበት የተራራቁ የሚቀራረቡበት፣ የተጣሉ ሁሉ የሚታረቁበት በዓልም ጭምር ነው። እንግዲህ በዚህ እኛ በምንገኝበት መስጊድ ውስጥ እየተደረገ ባለው አከባበር፣ በአጠቃላይ በዚህ በጎንደር ከተማ የነብዩ መሐመድ ልደት በዓል በደመቀ ሁኔታ በተለያዩ ሃይማኖታዊ ስነስርዓቶች እየተከበረ ነው የሚገኘው። ለኢቲቪ ይህነው ዋጋቸው ከጎንደር።